ሰላም፣ እንደምን ቆያችሁ? ሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያን፣ ያው ማታ እገባለሁ ብዬ ነበር። አሁን ተመልሼ ወደ እናንተ ጋር መጥቻለሁ። አንድ ቅድሚያ መስተካከል ያለበት ጉዳይ ስላለ ለማስተካከል ነው። ያው ሁላችሁም ገብታችሁ መረጃውን ሼር በማድረግ ትተባበሩን እንላላችሁ። ቴንኪዩ። በጣም የተወሰነ አጭር ደቂቃ ነው፣ አንድ 10 ደቂቃ ብቻ ነው የምንቆየው። ምናልባት ጊዜ ያላችሁ ሰዎች ገብታችሁ ትሰሙናላችሁ። የተወሰነ አብረን ነው የምንቆየው። ያው ስራ ሰዓት ነው፣ ቀን ነው፣ ብዙ ሰዓት መውሰድ አንችልም ስራ ስላለን። ምናልባት በዚህ 2 ቀን ውስጥ ባነሰናቸው ጉዳዮች ላይ አንድ አቅጣጫ መያዝ ያለበት ጉዳይ ስላለ ነው። በተለይ ከሀገር ውጭ ለምትኖሩ ኢትዮጵያውያን ከምባታ ጠንባሮ ዞን በጠንባሮ ወረዳ ለተጎዱ ለተራቡ እናቶች እንዲሁም ለሕፃናት የበኩላችሁን እንድታደርጉ ጥሪ ያስተላልፈን ነበር። በዚሁ መሰረት የበኩላችሁን እያደረጋችሁ ያላችሁ ሰዎች አላችሁ፣ እናመሰግናለን በጣም። ምናልባት በፍላሽ አካውንት እና በካዛንግ አካውንት ከሀገር ውጭ በተለይም ደቡብ አፍሪካ ላይ ያላችሁ ኢትዮጵያውያን ለእነዚህ ሰዎች ለማገዝ የበኩላችሁን እያደረጋችሁ ነው። ነገር ግን አንዳንድ መስተካከል ያለባቸው ነገሮች ስላሉ ነው ተመልሼ የገባሁት እና ይህንን መልእክት ስትሰሙ ለሌሎች ማድረስንና በዚህ 2 ቀን ውስጥ በፍላሽ አካውንት የሚሆን በካዛንግ አካውንት ገቢ ያደረጋችሁ ሰዎች ደረሰኝ ጭምር እንድትልኩልን ስለፈለግን ነው። ይህንን ለእናንተ ለማሳሰብ ነው የመጣ ነው። ስለዚህ እባካችሁን በተቻለ መጠን ትንሽ ደቂቃ አብረን 10 ደቂቃ ብቻ እንቆያለን፣ መልእክቱን ለሌሎች እናስተላልፋለን። አሁን ግን ኦንላይን ላይ ያላችሁ በሙሉ በተቻለ መጠን ሁሉ ሼር አድርጋችሁ መልእክቱን አድርሱ። ሼር ማድረግ ብቻ አይደለም፣ አሁን የምናወራውን ሀሳብ ተነጋግራችሁ ምናልባት ከጓደኞቻችሁ ከምትኖርበት አካባቢ ሰዎችን በማስተባበር በፍላሽ አካውንት እና በካዛንግ አካውንት ገቢ አድርጋችሁ ከሆነ ያንን ገቢ ያደረጋችሁትን ደረሰኝ የማትልኩልን ከሆነ ብሩን ለመቆጣጠር በተለይም ከሀገር ውጭ ያሉ ሰዎች የተቸገሩበት መንገድ አለ። ምክንያቱም ያው የቢዝነስ ነው አካውንታቸው። ያንን የቢዝነስ አካውንታቸውን አንድ ላይ እንድጠቀሙ ነው ያመቻች ነው እና ስለዚህ አካውንት የላካችሁትን ገንዘብ መጠን ደረሰኝ ትልኩልን አላችሁ። ከዚህ በተጨማሪ ደግሞ ፍላሽ አካውንት 2ና 1 ካዛንግ አካውንት ነበር ያዘጋጀ ነው። 3 መሆኑም ትንሽ ቢዚ ያደረገን ስለሆነ አንዱን ፍላሽ አካውንት ቀንሰን 1 ፍላሽ አካውንት እና 1 ካዛንግ አካውንት አድርገናል። አንደኛው ፍላሽ አካውንት ትላንትና ስንወያይ እንደነበርንም አንደኛውን ፍላሽ አካውንት ላይ ገቢ ያደረጋችሁ በሙሉ እባካችሁን በድጋሚ እየነገርኳችሁ ነው። ገቢ ያደረጋችሁ በሙሉ ደረሰኙን ላኩልኝ። 0911590330 የኔ ስልክ ነው። በዚህኛው ስልክ ቁጥር የላካችሁትን ደረሰኝ እኔ ጋር ማትልኩ ከሆነ ሂሳብ ለማድረግ አይመቸንም። በተለይም ከሀገር ውጭ ፍላሽ አካውንትም ካዛንግ አካውንትም ከሀገር ውጭ ያለ አካውንት ስለሆነ እኛ እዚህ ለመቆጣጠር አይመቸንም። እዛም ያሉ ወንድሞች ከበጎ ስራውን አብረን እንስራ ብሎ በቅንነት የሚያደርጉት ነገር ነው። ስለዚህ ሂሳብ ለማድረግም የሚመቸን ደረሰኙ ስላክልን ብቻ ነው። እባካችሁን ደረሰኝ ላኩልን። አሁን በድጋሚ እያስቀመጥኩ ነው። ፍላሽ አካውንት እና ካዛንግ አካውንት ከዚህ ከአንደኛው ፍላሽ አካውንት ሁለተኛ ካዛንግ አካውንት 2 ላይ ብቻ ነው የምትልኩልን። አንደኛው ፍላሽ አካውንት ላይ ትናንት ተጀምሮ የተላከ ብር አለ። እሱን ሂሳብ አድርገን እያስተካከለን ነው፣ እንጨርሳለን። ከዚህ በኋላ ግን ዛሬና ነገ የሚቆየው ፍላሽ እና ካዛንግ አካውንት ይሄ 2 አካውንት ብቻ ነው። በሁለቱም አካውንት ላይ ስትልኩ ገንዘብ ስትልኩ ደረሰኙን በኢሞ ወይም በዋትሳፕ አሊያም በቴሌግራም ላይ እኔ ጋር መላክ አለባችሁ። እኔ ጋር ያ አካውንት የማይላክ ከሆነ የገባውን ብር መጠን እኔ ማወቅ አልችልም ማለት ነው። ምክንያቱም ታማኝነት ባለው መልኩ መስራት ስለፈለግኩ ነው። በዚህ ናል እየተጨነቅን እናንተ ጋር በተደጋጋሚ ሀሳቡን ይዘን ለመቅረብ እየሞከርን ያለነው
ስለዚህ ካዛንግ ወይም ፍላሽ አካውንት ማግኛትና ማወቅ ለምትፈልጉ ኮሜንት ላይ አሁን አስቀምጨላችኋለሁ በዚህኛው ፖስት ከላይ በኩል ተቀምጧል ስለዚህ አዳራችሁን ነው የምለው አዳራችሁን ነው የምንለው የተላከውን ነገር ደረሰኙን ላኩልን ደረሰኙን የማትልኩልን ከሆነ እንቸገራለን ምክንያቱም ገንዘቡ ገብቶ ያ የገባው ገንዘብ ለእናንተ የገባው ገንዘብ መጠንም ጭምር ማሳወቅ ስላለብን እየተቸገረን ያለንበት መንገዶች አሉ አስቀምጫለሁ ኮሜንት ላይ ገብታችሁ ፍላሽ አካውንቱንና ካዛንግ አካውንቱን ሁለት ፍላሽ አካውንት አንድ ፍላሽ አካውንት አንድ ካዛንግ አካውንት አስቀምጫለሁ ትላንት እየተነጋገርን የቆየ ነው ሁለት ፍላሽ አካውንት እና አንድ ካዛንግ አካውንት ነበር ሁለት ፍላሽ አካውንት ሲሆን ድረሰኞችን መለየት አልቻለም ስለዚህ ድረሰኞችን ለይተን ለማወቅ የሚመቸን አንድ ፍላሽ አካውንት እና አንድ ካዛንግ አካውንት ነው በተለይም ከሀገር ውጭ ለምትኖሩ ኢትዮጵያውያን ነው ይሄንን መልእክት ያስተላልፈን ያለነውና ይሄንን አድርጉልን እንደ አደራም ጭምር ነው የምንጠይቀው ይሄንን መልእክት አስተላልፉ ለሌሎች ሼር አድርጉ ለሁሉም እንድደርስ ተባበሩ ምናልባትም ከዚህ በተጨማሪ አንድ ፍላሽ አካውንት 80 አሁን የምናግራችሁ ፍላሽ አካውንት ላይ ገቢ ያደረጋችሁ ሰዎች ካላችሁ በኔ ስልክ ላይ ደረሰኝ ላኩልኝ የላካችሁልኝ እንደረሰኝ ያወራድኩ ያስቀመጥኩ ነው ምናልባትም ገቢ ያደረጋችሁ ደረሰኙን ካላካችሁ እስካሁን ካላካችሁ ደረሰኙን አሁን ላኩልኝ ምንም ጊዜ አትስጡ ምናልባትም አሁን የምናግራችሁ አሁን የምናግራችሁ ፍላሽ ቁጥር ከትላንት እስካሁን ድረስ ኦንላይን ላይ ነበር ነው አሁን እሱን ቀነሰናል ተነጋግረን ከሰዎቹ ጋር ስላልተመቸን ነው በጣም ሁለት ሶስት ቦታ እየሆነን ስለሆነ ደረሰኞችን መሰብሰብ ስለከበደን ነው አሁንም በመነግራችሁ ፍላሽ ቁጥር ላይ ገቢ ያደረጋችሁ ሰዎች ካላችሁ ደረሰኞን ላኩልኝ እባካችሁ ደረሰኞን ላኩልኝ 80 79 34 83 25 በዚህኛው ፍላሽ ቁጥር ትላንትና ማታ ጀምራችሁ ገቢ ያደረጋችሁ ሰዎች ካላችሁ ያንን ደረሰኝ ትልኩልናላችሁ ያንን ደረሰኝ ተቀብለን ሰብስበን እዛኛው ፍላሽ አካውንት ላይ የገባውን ብር ዛሬ እንድላክ ለማድረግ ስለፈለግን ነው ዛሬ ይላካል ወደ ዋናው አካውንት ይላካል ከዛ በኋላ ለሰዎቹ ድጋፍ ለማድረግ ባካችሁን እኔ አሁን ያነሳችሁ ያላችሁት ነገር ትክክለኛ አካሄድ ነው ስማርት የሚባል አካውንትም እንዳለ ነው ያወራችሁ ያላችሁት ይሄንን ሁሉ ምናደርግ ከሆነ እየቻለን አይደለም ጊዜም እየሄደብን ስለሆነ ያለውም ጊዜ አጭርና ያለውም ሁኔታ አንገብጋቢ ከመሆኑ የተነሳ ያለንን ነገር ተጠቅመን ያው እናንተ ዋጋም ከፍላችሁ ስልክም ተደዋውላችሁ ከሰዎችም ጋር አውርታችሁ በሚመቻችሁ አይነት መንገድ በካዛንግና በፍላሽ አካውንት ተባብሩልን ግዝሽና ኑሻ አይ ኑሻታ የሚል የምታነሱት ሐሳብ ጥሩ ሐሳብ ነው ግን በዛ ልክ ብታረጉ የሚል ሐሳብ አለኝ እባካችሁን ነግራችኋለሁ ፍላሽ አካውንትና ካዛንግ አካውንት ሁለት አስቀምጠናል ሁለት ብቻ ነው የሚያስቀምጥ ነው ኮሜንት ላይም ያስቀምጥኩ ነው አሁን ያንን ቁጥር ተቀብላችሁ በዛ ቁጥር ገቢ ስታደርጉ ኮሜንት ላይ ስልክ ያለ 0911590330 የኔ ስልክ ቁጥር ነው የላካችሁትን ገንዘብ ደረሰኙን እኔ ጋር በዋትስአፕ አሊያም በቴሌግራም ኦር በኢሞ መድረስ አለበት እሱ ገንዘብ እኔ ጋር ማለት ደረሰኙ እኔ ጋር ካልደረሰ እዛ ጋር ሂሳብ ለማድረግ አይመቸንም ይሄንን ተረዱን እባካችሁን ደረሰኙን ላኩልኝ ከዚህ በተጨማሪ ግን አሁንም ያወራን ያለነው ዋናው ሐሳብ ሶስት አካውንት ነበር ከሶስቱ አካውንት አንዱን ቀንሰን አንድ ፍላሽ አካውንቱን ቀንሰን አንድ ፍላሽና አንድ ካዛንግ አካውንት ነው ያደረግነውና እስከ ትላንት ድረስ በ80 89 34 83 25 ላይ
83 ፍላሽ ቁጥር ላይ ገቢ ያደረጋችሁ ሰዎች ብር ላካችሁ ካርድ ላካችሁ ሰዎች ካላችሁ በኔ ስልክ በ0911 590330 ስልክ ቁጥር ላይ ዋትስአፕ ወይም በኢሞ አሊያም በቴሌግራም ድረሰኙን ላኩልኝ። በዛ ድረሰኙ መሰረት እዛ ጋር ያለውን ነገር ዛሬ ሂሳብ አድርገን እሱ ጋር ያለውን አካውንት አቆመን እሱ ጋር ያለውን ብር አውጥተን ወደ ኢትዮጵያ እንድላክና አድርግና ዛሬ ብሩ ከገባ በኋላ ለሰዎቹ የተፈለገውን ነገር ለማድረስ ወደዛ አካባቢ እንግስቃሴ ማድረግ ስላሰብን ነው። ይሄ ነው ያለው። አሁንም ኮሜንት ላይ አስቀምጫለሁ። ኮሜንት ላይ ፍላሽ አካውንት ኮሜንት ላይ እየታያችሁ ከሆነ ያው ማስተራብነት ከበደ የሚል ኮሜንት አለ። ፍላሽ አካውንት እና ካዛንካ አካውንት ቁጥር 0834634184 ፍላሽ አካውንት ነው። 80 39 69 17 90 ካዛንግ አካውንት ነው። ፍላሽ እና ካዛንግ አካውንት የሰላከውን ደረሰኝ በ0911 590330 ስልክ ቁጥር በዋትስአፕ ወይም በኢሞ አሊያም በቴሌግራም ላኩልን። ለዚህ ነው የመጣውትና ይሄንን በዚህ ልክ ያስተካከለን የማንል ከሆነ ስለምንቸገር ነው። ያለው ነገር ይሄ ነው። እባካችሁን አሁን ኦንላይን ላይ ያላችሁ እየተከታተላችሁን ያላችሁ ጊዜያችሁን ሰጣችሁ የምታዳምጡን ይሄንን አድርጉ። በነገራችን ላይ እነዚህ አካውንቶች ሳውዝ አፍሪካ ላይ ካዛንግና ፍላሽ አካውንት እኔ ጋር የምትልኩ ሰዎችን የኔን ስልክ ቁጥር ሰጥቻቸዋለሁ። ከዚህ በተጨማሪ እና አቤነዘር እዛ ሳውዝ አፍሪካ ላይ ያሉ አንድ ግሩፕ ከነሱ ጋር ተነጋግረን ከዚህ በፊት በጎ ስራዎችን በመስራትና ለሰዎች እንዲህ በማስተባበር የሚታወቁ በጎ ስራ የሚሰሩ ወጣቶች ናቸው። ከነሱ ጋር ተነጋግረን በህብረት ያደረግነው ነገር ነው። እነሱ በእነሱ ፌስቡክ ገጽ ላይ ከኛ ጋር ተነጋግሮ ፖስት አድርጓለሁ። እኔ ጋር መላክ የምትችሉት እኔ ጋር ትልካላችሁ። እነሱ ፖስት ባደረጉት ከነሱ ጋር አውርታችሁ በእነሱ በኩል ገቢ የምታደርጉም ሰዎች በእነሱ በኩል ገቢ አድርጉና ተመሳሳይ ነው አላማው። የተለየ አላማ የለንም። እነሱ ጋር የሚገበው በዚህኛው ማለት 008 ፍላሽ ቁጥር 083136184 እንዲሁም 80 80 39 69 17 90 ካዛንግ ቁጥር ሳውዝ አፍሪካ ላይ ያሉ የኛ አካባቢ ተወላጆች ያስቀመጡት አቤነዘር ራሱ የውና ኮሜንት ላይ መጥቷል። ራሱ ኦንላይን ለነበር ማለት ነው። ብሉ ሌቭል የምትጠቀሙ ሰዎች ካዛንግ ኦር ፍላሽ ከምትጠቀሙ ሰዎች ጋር ተነጋግራችሁ አስተካክሉ። ይሄውና ኮሜንት ላይ ያለው ልጅ አሁን አቤነዘር ኮሜንት ላይ ያለው ልጅ አለ። አቤነዘር አሸናፊ ኮሜንት ላይ አለ። ከነሱ ጋር አንድ ይሄኛው አካውንት የተከፈተው ከነሱ ጋር ነው። ይሄኛው አካውንት እነሱ ጋር ነው የተከፈተው። አቤነዘር ከቻል ምንም አይነት ስራ ላይ ቢዚ ብትሆንም አንድ 5 ደቂቃ ይሄንን ሐሳብ መጥተህ መናገር ስላለብህ 5 ደቂቃ ቢሆንም ገብተህ ካንተ ጋር ያለውን ነገር አንተንም ጀምር ለነዚህ ሰዎች ብናሳውቅ የሚል ሐሳብ ስላለኝ መግባት ስላለ ጊዜ ካለ ምናልባት አቤነዘር ጊዜ ከሌለው እባካችሁን እና አቤነዘር ፌስቡክ ላይ የነሱ ወዳጆች የሆናችሁ ሳውዝ አፍሪካ ላይ የምትኖሩ ሰዎች ካላችሁ ከነሱ ጋር ተነጋግራችሁ እዛው የተከፈተው ይሄኛው ተመሳሳይ አካውንት ነው። ኤው አቤነዘር በሱ በኩል በዚህ ስልክ ቁጥር ደረሰኙን ላኩልን ብሎ ስልክ ቁጥሩን አስቀምጧል። በሱ በኩልም መላክ ትችላላችሁ። የተለየ ነገር የለም። እኛ እኔ ጋርም ያለው እሱ ጋርም ያለው ተመሳሳይ አንድ ቦታ ላይ ተሰብስቦ ሂሳብ አድርገን በሂሳብ ካደረግን በኋላ ወደ አንድ አቅጣጫ የምናመጣው ነገር ስለሆነ በዚህ ልክ እንቅስቃሴ ብታደርጉ ያላችሁን ነገር ዛሬ ሁላችሁም ከጓደኞቻችሁ ጋር ከምትኖሩበት አካባቢ ከሚሰሩ ስራ ባልደረቦቻችሁ ጋርም እንዲሁም ስልክ ተደዋውላችሁ ማስተካከል መነጋገር የምትችሉበት አጋጣሚዎች ባገኛችሁ አጋጣሚ በሙሉ እባካችን በተለይም ሳውዝ አፍሪካ የምትኖሩ እና አቤነዘር አሸናፊ አስተባባሪነት ከሱ ጋር የሱም ጓደኞች አብሮ አሉ
አቤነዘር እሱ ፌስቡክ ገጽም እንድጽፍ ተደርጓል። አቤነዘርም ጽፏል። ከዚህ በፊትም እንደዚህ አይነት ጉዳዮችን በማስተባበር ለብዙ ሰዎች ብዙ ድጋፍ ሲያደርጉ የነበሩ ሰዎች እንደሆኑ በቂ መረጃ ስላለን ከእነሱ ጋር ከሌሎች ሰዎች ጋርም ተነጋግረን ያስተካከልነው ነገር ስለሆነ ደግሜ ደጋግሜ እያወራው ያለሁት አቅጣጫው እንዲስተካከልልን 0831 13 34 18 4 ፍላሽ ቁጥር ነው፣ አካውንት ነው። ካዛንክ ቁጥር 8039 69 17 90 ካዛንክ አካውንት ቁጥር ነው። ከዚህ ከሁለት በአንዱ ገንዘቡን መላክ ትችላላችሁ እና አቤኔዘር ጋር ይደርሳል። እነሱ ጋር ያለውን ነገር ደግሞ ሂሳብ ሰርተን ወደኛ ጋር ወደዚህኛው አካውንት እንድገባ አድርገን ለእነዚህ ሰዎች በአስቸኳይ እርዳታ ማድረስ ድጋፋችንን ማቅረብ ስላለብን እንዲያደርገናል። ስለዚህ ይሄንን መልእክት እንዳይጋጭብን፣ ሀሳቦቹ እንዳይጋጩብን ሼር በማድረግ ለሌሎች አድርሱ። ሼር በማድረግ ለሌሎች አድርሱ። መስጣት የምትፈልጉ ሀሳብም አስተያየትም ካላችሁ ኮመንት ላይ ማስቀመጥ ስላላችሁ እያነበብን ነው፣ እየተከታተልን ስለሆነ ከዚህ በተጨማሪ በኢትዮጵያ ንግድ አካውንት ቁጥር ማስገባት ለምትፈልጉ በኢትዮጵያ የኢትዮጵያ ንግድ አካውንት የተከፈተው አለ። ለእነዚህ ሰዎች ድጋፍ ለማድረግ በአብነት ከበደ እና በፀሐይ አበራ ስም በሁለት ሰዎች ስም አካውንት ከፍተናል። ይሄ የኢትዮጵያ ንግድ ባንክ አካውንት አሁንም መያዝ ለምትፈልጉ 1048 14 24 61 9 ይሄ የኢትዮጵያ ንግድ ባንክ ነው። በዚህኛው መላክ ትችላላችሁ። 1048 14 24 61 9 ይሄ በኢትዮጵያ የተከፈተው የኢትዮጵያ ንግድ ባንክ ነው። አገር ውጭም አገር ውስጥም ያላችሁ ኢትዮጵያን በዚህኛው ኢትዮጵያ ንግድ ባንክ ቁጥር መላክ ትችላላችሁ። ምናልባት እንዳሸው ታገሰ እኔ መርዳት ፈልጋለሁ ሀሳቡን ግልጽ አድርግልኝ ብሎ ያነሳልኝ፣ ብዙ ጊዜ እየተወያየን ቆይተናል። ምናልባትም በስራ ምክንያት አልገባህም ይሆናል። ከምባታ ጠምባሮ ዞን ውስጥ በጠምባሮ ወረዳ ወቅታዊ ድርቅ አጋጥሟቸው እናቶች የሚበሉትን የሚጠጡትን አጥተው፣ ልጆች የሚበሉትን የሚጠጡትን አጥተው፣ ከዚህም በተጨማሪ ሌላኛው አንገብጋቢና አሳሳቢ ጉዳይ የሆነው ቤት ከነ ንብረቶቻቸው ያላቸውም ነገር ጭምር በእሳት አደጋ ከአንድም 10 ቤት በአንድ አካባቢ ብቻ የወደመበት አጋጣሚዎች አሉ። እነዚህ ሰዎች ቤታቸው ስለተቃጠለ ቤት አልፈለጉም። ምን በለውን እና ምን ጠጣውን ነገር ስጡን ብሎ መላው ኢትዮጵያን ሕዝብ እየተማጸኑ ይገኛሉ። ለእነዚህ ሰዎች እንድረስላቸው ብለን እኛም ባለን አቅም ከእናንተ ጋር ያወራን እየተወያየናለን እና እንዳሸው በተቻለ መጠን ለእነዚህ እናቶች የተቻለህን በማድረግ ድጋፍህን እንድታደርግልን በእግዚአብሔር ፍቅር እንጠይቀሃለን። አቤነዘር አሸናፊ እዚህ ሳውዝ አፍሪካ ካለህ እኔን በዚህ ብሎ ስልክ ቁጥርን አስቀምጧል። በስልክ መደዋወል ማውራት ትችላላችሁ። ሀሳባችን አንድ ነው፣ የጋራ ነው። የተለየ ሀሳብ የለንም። በዚህም በዛም ተራሮጠን ዛሬና ነገ ጨርሰን በዚህ ሁለት ቀን ውስጥ ለነዚህ ለተቸገሩ እና ለተራቡ እናቶች ያለውን ነገር ይዘን ለመሄድ አሁን ከቤት ወጥቼ ዝግጅት ለማድረግ ያለውን ነገር ባንክ ላይ ያለውን ነገር ለማየት እና የደረስንበትን ቦታ ለእናንተ ለማሳወቅ ልወጣ ዝግጅት እያደረግኩ ነው። ይሄ ነው ያለው። ምናልባትም ማውራት ያለብን ሀሳብ አለ፣ መናገር አለብን፣ ይሄ መስተካከል አለበት የምትሉ ሀሳብ ካለ የተወሰነ ጊዜ ልስጣችሁና እጠብቃችኋለሁ። ይሄ ነው ያለው። አሁንም በድጋሚ ኮመንት ላይ ካዛንግና ፍላሽ አካውንት ነምበር እና ስልክ ቁጥር እያስቀመጥኩ ነው። በዚህኛው አካውንት ላይ ብር ያስገባችሁትን ደረሰኝ ላኩልን። በተቻለ መጠን ደረሰኝ ላኩልን። ደረሰኝ የማትልኩ ከሆነ ሂሳብ ለማድረግ ስለምንቸገር ነው።